ሰላም ሰላም እንደምን አላችሁ? ዛሬ እንግዲህ የምንነጋገረው 10 ወሳኝ የእንግሊዝኛ ቋንቋ ማሻሻያ ነጥቦችን ነው። በጠየቃችሁት መሰረት እነዚህን አዘጋጅተን ወደ እናንተ ይዘን ቀርበናል። ይህ እንግዲህ እነዚህ 10 ነጥቦች እንግሊዝኛ ፍሉዌንሳችሁን በከፍተኛ ሁኔታ ያሻሽልላችኋል ማለት ነው። ሌሎችም ጥያቄዎች ካላችሁ በኮሜንት ማስቀመጥ ትችላላችሁ። እነዚህን 10 ነጥቦች ከመጀመሪያ ጀምራችሁ እስከ መጨረሻው እንድትከታተሉ ከዚሁ እንጋብዛለን። ከፕሮግራሙ መሰናዶኔ መሐመድ ረሺድ ከማል አብሬያችሁ ቆያለሁኝ። ውድ የተከበራችሁ ክቡራትና ክቡራን እንደምን አላችሁ? እስቲ ወደ እነዚህ ነጥቦች እንሄዳለን። መሞከር ማለት ነው። እና ይህ እጅግ በጣም ወሳኝና መሰረታዊ ነገር ነው። ፕራክቲስ ማድረጉ ከዚያው ነው የሚጀምረው። የተማርናቸው ነገሮች እያንዳንዷን በየቀኑ እለት ተእለት ፕራክቲስ ካደረግነው ማሻሻል እንችላለን። ወደ ቀጣይ እንግዲህ በምንሄድበት ሰዓት ሊስኒንግ ነው፣ የማዳመጥ ችሎታችንን መጨመር። ይሄ መንገዶች አሉ፣ እንዴት ማዳመጥ ችሎታን እንጨምራለን የሚለውን እንመለከታለን። ግን ከዛ በፊት ሊስን እንግሊሽ በተለያዩ እንግሊዝኛ ኒውሶችን ፖድካስቶች የሚባሉ አሉ፣ እንደ ሬዲዮ ያሉ በእንግሊዝኛ ለምሳሌ እንደ ቢቢሲ፣ ቪኦኤ የመሳሰሉትን ማዳመጥ መቻል ይኖርብናል። እና እነዚህ አንዳንድ ደግሞ በተለይ በኢትዮጵያ የሚገኙ አንዳንድ ኒውሶች የውጭ ሀገር በአማርኛ ይደግሙታል። ለምሳሌ ቪኦኤ ብትከታተሉ አንዴ በእንግሊዝኛ ዘንድ ደግሞ በአማርኛ የሆነ ሰዓት ላይ ይደግመዋል። ኦልሞስት ተመሳሳይ ነጥቦችን እና ቅድም ያዳመጥ ነውን በአማርኛ አሁን በእንግሊዝኛ ስንሰማው የተወሰነ ሞር አንደርስታንድ እናደርጋለን ማለት ነው። ከዛ በተጨማሪ እንግዲህ ማንበብ ነው። ማንበብ እጅግ በጣም ወሳኝ ነው። የተለያዩ መጽሐፎችን ልናነብ እንችላለን። ትምህርታዊ መጽሐፎች ወይንም ደግሞ እንደ ፊክሽን የሆኑ በተለይ እነዚህ ፊክሽናል የሆኑ ነገሮች ያላቸው ፍሉዌንሲ በጣም ቆንጆ ነው። ኮንቨርሴሽናል የሆኑ ኦኬ፣ ወደ በኋላ የምናየው ሌላ ነጥብ አለ። ግን እዚህ ጋር በተለይ አሁን ትኩረት መስጠት የፈለግነው ማንበብን በተመለከተ ነው። የተለያዩ ኒውስ ፔፐሮች ሊሆኑ ይችላሉ፣ ሪሊጂየስ ቡኮችንም ሊሆኑ ይችላሉ በእንግሊዝኛ የተጻፉ። እነሱን ማንበቡ እጅግ በጣም ፍሉዌንሳችንን ከፍ ያደርግልናል ማለት ነው። እና ከዚያ ከማንበብ ይጀምራል። ያነበብነውን ደግሞ በመጻፍ አንዳንድ ነገሮችን ጽፈን በመያዝ እነዛን ፕራክቲካሊ መጠቀም መቻል ያስፈልጋል። በኮንቨርሴሽናችን በተለያዩ በምናደርጋቸው ንግግሮች ማለት ነው። ኦኬ፣ ወደ ቀጣዩ ሙቭ እናደርጋለን። እንግዲህ በአራተኛነት እዚህ ጋር ያስቀመጥ ነው የተለያዩ ሙቪዎች አሉ፣ ቲቪ ሾዎች አሉ። እነዚህን የተለያዩ ሙቪ እና ቲቪ ሾዎችን መከታተል ያስፈልጋል። ይህን ስል እንግዲህ ቀኑ ሙሉ ቁጭ ብለን እንግሊዝኛ እናሻሽላለሁ ብለን ጊዜ መግደል ሳይሆን ዴዲኬትድ አድርገን አንድ 15 ደቂቃ 20 ደቂቃ ሊሆን ይችላል መርጠን የሆነ ቻናል መከታተል መቻል አለብን። እና ስንከታተል አሁንም አክቲቭ የሆነ አክቲቭሊ የሚሉትን በማለት ሊሆን ይችላል ወይም የሚሉትን በመጻፍ የሚሉትን ሰምተን ደግሞ ከዛ በኋላ ፕራክቲካሊ በመጠቀም የተለያዩ የሚጠይቋቸው የሚያወሩት ነገሮች አሉ አይደል? እነሱን በመውሰድ ለምሳሌ ኬን ዩ ሃንድ ሚ ዳት ኦኬ or can you give it to me that እንዲህ ቃላቶችን እየወሰድም ማለት ነው። ከዚህ በተጨማሪ አንዳንድ ኮርሶችም ልንወስድ ይገባል። በተለይ ሞር እንግሊዛችንን ኦርጋናይዝድ በሆነ መልኩ ለማሻሻል ኦንላይን ኮርሶች ፍሪ አሉ፣ እነ ኮርሴራ የመሳሰሉ። ከዛ ውጭ እንግዲህ ኤዱኬሽናል አንዳንድ ትምህርት ቤቶችን ብንሄድ እንግሊዘኛን ለማሻሻል ኮንቨርሴሽንን ለማሻሻል የሚሰጡ ትምህርቶች አሉ። እነሱንም በአካል በመሄድ መማር እንችላለን ማለት ነው። እና ሞር ለእንደዚህ አይነት ፍላጎት ያላቸውንም ሰዎች ስለምናገኝ እድሉን ሞር ይከፍትልናል። ትምህርት ቤት በመሄድ ኦንላይን ክላሶች ላይም ገብተን መማር እንችላለን። ከዚህ በተጨማሪ እንግዲህ ላይክ ማይንድድ የሆኑ ሰዎችን ላይክ እንደዚሁ እንግሊዝኛቸውን ማሻሻል የሚፈልጉ ሰዎች ጋር ኮንቨርሴሽን በማድረግ ክለቦች አሉ፣ የተለያዩ ክለቦች አሉ ኦንላይን የምንፈልጋቸው ግሩፖች። በፌስቡክ ብንሄድ ግሩፖች አሉ እንግሊዝኛን ከማሻሻል አንጻር ትኩረት አድርጎ የሚሰሩ እና ከእነሱ ጋር አንዳንድ ታይም እያያዝን ማውራት ሚቲንግ እያደረግን ማውራት ማለት ነው። እና ይሄ አይነት ክለቦችን ጆይን አድርገን የማውራቱ ሞር ቋንቋችንን እንድናሻሽል እንደኛም ማሻሻል የሚፈልጉ ሰዎችን የምናገኝበትን መንገድ እንችላለን ማለት ነው። እና እነሱ የጠቀሟቸውን ቴክኒኮች እኛም ደግሞ ያለንን ቴክኒኮች በማጋራት ሞር ቋንቋችንን ማሻሻል እንችላለን ማለት ነው። እንግሊዝኛ ኮንቨርሴሽናችንን ሌላው ትልቁ ነገር ይህንን እንግሊዝኛ እንግዲህ ሞር ለማሻሻል በየዕለት ተዕለት ኑሯችን ላይ መጠቀም መቻል አለብን። ከልጆቻችን ጋር ስናወራ ሊሆን ይችላል፣ ኦር ትምህርት ቤት ስንሄድ ዳይሬክተሮች ጋር፣ ከመምህራኖች ጋር በምናወራበት ሰዓት አስተርጓሚ ከመፈለግ ቀጥታ እንግሊዝኛውን መጠቀም ተሰባብሮም ቢሆን ማለት ነው። እና ሜክ ሹር አንደርስታንድ እንዳደረገን ከዛ በኋላ ሞር ማሻሻል እንችላለን ማለት ነው። ኦኬ፣ ይሄ
እንግዲ በእለተለት ሬስቶራንት ስንሄድ አጋጣሚዎች በመናገኝባቸው ማንኛውም አጋጣሚ እንግሊዘኛ መጠቀም ዘን ሞር የማሻሻል ብቃት ይኖረናል ማለት ነው። ዋናውና እንግዲ መሰረታዊ ፍርሃት ነው። በዚህ ሁሉ ፕራክቲስ ለማድረግ በስምንተኛ ደረጃ ያስቀመነው ፍርሃት ነው። ፍርሃትን ማስወገድ መቻል አለብን። ከልባችን ውስጥ መፍራት እንግሊዘኛ ይሰበር ይችላል። ይሄ ሰልፍ ቶክ ይባላል። ለራሳችን የምንሰጠው ኔጌቲቭ አመለካከት አለና ያንን ማስወገድ መቻል አለብን። ይሄንን በማስወገድ ፍርሃት በማስወገድ ሞር ፕራክቲስ በማድረግ አሁን 9 እና 10 የምናስቀምጣቸው ነጥቦች አሉ። ሁለት ተመሳሳይ ናቸው። ፕራክቲስ ነው። ፕራክቲስ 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 ሜክስ ፐርፌክት ነውና ፍርሃታችንን በማውጣት ሞር ፕራክቲስ በማድረግ ማሻሻል እንችላለን ማለት ነው። ይሄ የአንድ ቀን ስራ አይደለም። ቋንቋ ማለት የለተለት በለተለት ምናደርገውና በለተለት በምናደርገው እንቅስቃሴ ልናሻሽለው የምንችል ነው። ስለዚህ በተቻለ መጠን ቋንቋችንን ሞር ለማሻሻል ፕራክቲስ ወሳኝ ነው። ፕራክቲስ ወሳኝ ነው። ማክስ ፕራክቲስ ፕራክቲስ ማክስ ፐርፌክት አይደል እንደሚባለውና ማንችለውን ነገር እንኳን ሞር ለማሻሻል ፕራክቲስ ማድረጉ እጅግ በጣም አስፈላጊ ነው እላለሁኝ። የተከበራችሁ ክቡራትና ክቡራን እነዚህ ከነዚህ እንግዲህ ከሚቀጥለው በአስረኛነት የሚያስቀምጥ ነው አገን ፕራክቲስ ነው። ምክንያቱም ፕራክቲስ በጣም ወሳኝ ነው ሞር እንድናሻሽል እንድንለወጥ። ይሄ ለእንግሊዘኛን ብቻ ሳይሆን በስፖርት ሊሆን ይችላል። ጎበዝ ለመሆን ታለንትድ ለመሆን በማትስ ታለንትድ ለመሆን ሞር ፕራክቲስ ማድረግ በዛ ኤሪያ ኦኬ so ያ እንግዲህ help አድርገናል እንላለን። እነዚህን 10 ነጥቦች አስቀምጠን ከናንተ ለናንተ የትኛው ሞር ምቹ ነው ትላላችሁ ከነዚህ 10 ነጥቦች? እንግዲህ ሁሉንም 10ዎች መተግበር ባንችል at least የተወሰኑትን 2-3ቱን መርጠን መተግበር እንችላለን። ለምሳሌ ቲቪ ሾው መከታተል፣ ማንበብ። አሁን እነዚህ በማልታይ ዳይሬክሽን እንድና ያደርገናል ይሄን 10 ነጥቦች ማዋሉ ማለት ነው። ስለዚህ አስተያየታችሁን አጥቆማችሁን አስቀምጡልን። በቀጣይ በሌላም ፕሮግራም እንገናኛለን። እንግዲህ ዛሬ ተነጋገርነው እንግሊዘኛ ፍሉዌንሳችሁን በምን መልኩ ማሻሻል ትችላላችሁ የሚለው Are you happy now?